እህቶችን ወንድሞችን በሸቀል ነው ሲያስተመረን የኖረ ማለት ነው። እኛ ካደግንለት በኋላ ነው ተዳር ያዘ ተዳር ይዞ ወልዶ ሲቀመጥ አሸባሪው ቡድን እንደዚህ አላስቀምጠው ሲል መጀመሪያ ወያኔ እያለ ጀምሮ ነው አላስቀምጠው ብሎ የነበረ። ከዛ ወያኔ እየመጣ መሳሪያውን እንደ ሀገር ያለ ሀገር ያለ ሰው እሱን ለብቻው እንትን እያለ ወጣት እያሰለጠነ ነው። ገበሬ እንትን እያለ ነው ገበሬውን እያሸፈተ ነው። ምክንያቱም ማንደፍሮ ገበሬውን ሂደህ ብጠይቀው ክረምት ላይ ገበሬው እህል ሲወደድበት እሱ ነጋዴዎች በማህበር ሆነው ይዞ መጥቶ እንዴት ማከፋፈል አይችልም ደላላ ነው እያሉ ቢሉት የንግድ ፍቃድ አውጥቶ ለገበሬው በቅናሽ ሳንቲም ይሸጥ ነበር። ከሽያጭም ደግሞ ያለው ይከፍላል ለሌለው ዱቤ ነው ሰጥቶ ክረምት ሲወጣ የሚያገኝ ነበረ። በዛ ምክንያት ገበሬ ይወደዋል። ወጣትም አመት በዓል ሲሆን ካለው ከማንደፍሮ ነው የሚውለው ማለት ነው። በዛ ምክንያት ወጣት ይወደዋል። በዛን ሰዓት ወያኔ ምን አለው ወጣትን እያሰለጠነ ነው እንትን ገበሬንም እያሸፈተብን ነው። ስለዚህ ወጣትና ገበሬን ከያዘ ይሄ ልጅ ጥሩ አይመጣም በሚል ጧት ማታ መቀመጫ ሳጡት። ሲያሳጡት መሳሪያውን ቀሙት። አንድ አይሉት ሁለት መሳሪያ ቀሙት። በዛ ሰዓት ሲቀሙት ሸፈት ወደ መተማ ሂዶ ሲኖር አሁንም ወያኔ ሌላ ትግሉን እየቀጠለ ነበር። ሴረኝነቱንም ያቅ ነበር። ሴረኝነታቸውን ሲያቅ ስለነበረ በግሉ መሳሪያ ስናይፐር ገዝቶ በግሉ ከህዝብ ጎን ቆመ። ከህዝብ ጎን ከቆመ በኋላ ይሄ ነገር መጣ። ሲመጣ እየተዋገመ ጨጨሆ መድሃን ያለን እያሳየ ቦታ ማለት ነው ለመከላከያው ቦታ እያሳየ በዚህ ቢሆን ያዋጣናል እያለ የጨጨሆ ምሽግ አሰበረ። ፍላቂትም እንደዛው አርቢትም እንደዛው ሲዋጋ ድሮ ደግሞ ቴዶ ባረፈበት ከባድ መሳሪያ ተወርሮ የተገደሉ ግን በራሳችን ጁንታ ነው። በአማራ ክልል 3000 ብር ቀብድ ተሰጥተው ነው ያስገደሉት። ማንደፍሮን ያስገደሉ 3000 ብር ተከፍሎ የአማራ ክልል ልጆች ናቸው ተጠቁም ያስገደሉት ሲያዙ ማለት ነው። ስለዚህ እኔ ለአማራ ክልል ወጣት የምነግረው አንድነት ይኑረን፣ አንበታተን። ከእነሱ እስኪ እንማር። ምንም የሰው በላ ቢሆኑም አንድነታቸውን ግድ እናደንቃቸዋለን። እኔ አደንቃቸዋለሁ በራሴ አንድነታቸው ማለት ነው። ከእነሱ እንማርኛ። ለምንድን ነው የምንበላው? ለምንድን ነው አንድንን አሁንም እንታጠቅ? የአማራ ክልልም ያስታጥቀን ክልሉ። ለምንድን ነው ወጣት እያለ የማይታጠቀው? እነሱ ሴት አላሉ፣ መጫት አላሉ፣ አዛውንት አላሉ፣ ታጥቀው ነው የመጡት። እኛ ለምንድን ነው ያለ ወጣት እስኪ እየው ጋሸና ከተማ እዩት እስኪ ያለ ወጣት ቢዋጋ። እኛ እኮ ብንተባበር በሽንታችን ብቻ እንነዳቸዋለን። እውነት ለመናገር አንድ ክልል ለስንት ክልል ነው እንደዚህ የሚሆነው? እንደዚህ ተሽመድምደን እስከ መቼ ድረስ ነው? የት ነው ሸሽተን ሁሌ የምንገባው? ግን አንድነት ስለሌለን ክፍተታችን ስለሚያውቁት ሆዳሞች የሚኑልን ለምንድን ነው? እነሱ ሆዳም አማራ ሆዳም የሚለን ለምንድን ነው? ደግሞ አገራችን የኛ ይበልጥም የአማራ ክልል መሬት ብንሰራበት ክልላችን መሬታችን እኮ ሰርተህበት በስድስት ወሩ የምንበላበት በአምስት ወሩ የምንበላበት መሬት አለን። ግን ከእነሱ ሳንቲም እየተፈለገ ሆዳም ነው በብር እየተባለ እየተበተን እንደዚህ ያለ ጉድ እንደዚህ አይነት ታሪክ ተሰራብን። ወንድ ልጅ ተወልዶ ባደገበት ቦታ ተንበርክኮ ሲገረፍ እያደረ አንድነት ስለሌለን ነው። ይዞ መሞትን አንመርጥም እኛ። እና አማራ ክልል ባካችሁ አንድ እንሁን ባካችሁ። በቃ ይበለን እስኪ። ጥሩ እናትዬ፣ እንግዲህ ሀሳቡን ገልጸሻል። ሌላው ደግሞ አንቺ አጠር አድርገሽ የምትይው እዚህ ምንድን ነው፣ እዚህ በነበሩበት ጊዜ ለ5-6 ወር ያህል ጊዜ እዚህ ቆይቷል ወራሪ ኃይል። እዚህ በቆየበት ጊዜ ያው ያደረሰው ሰብአዊ፣ ማህበራዊ ቀውሶች አሉ። ሴቶችን ይደርፍ ነበረ፣ ወንዶችን አላስፈላጊ የሆነ ነገርም ሲያደርግ ነበረ፣ ንብረት ሲዘርፍ ነበረ፣ ለሁሉ ሰው ቦታ ሲደርስ ነበረ። እሱን አጠር አድርገሽ ትደግፍና ፕሬዚዳንት እስክንድር ነጋም ደግሞ የሰሩትን ነገር አይተዋሉ፣ ተመልክተዋሉ። ይህን ለተከታተለ ሰው ደግሞ የሚያስተላልፉትን መልእክት ይገልጹ ነበር። አስቴር ብርሃን እባላለሁ። ማንደፍሮ ታናሽ ነኝ። ማንደፍሮ በቃ ሳለ በህይወት ዘመኑ ለህዝብ ሟች ነው እና በቃ ሰው ተቸግሮ አይደለም እህት ወንድሞቹ፣ ማንም ህዝብ ተቸግሮ ማየት ለሱ ያማዋል እና በቃ የሆነ እዚህ ሊወጣ ምናምን ያደረገው በቃ የሰዎች በደል ወረዳዎች አመራሮች የሚያደርጉት ድርጊት ስላልጣመው በቃ ሄዶ ወደ ሁመራ ስራ ምናምን ቦታ ጀምሮ ሲኖር ቆየ።
ከዛ እነዚህ ትግሬዎች ጁንታዎች እንደዚህ ሲያደርጉ በቃ መጥቶ አስፈቃድና ጠይቆ ፈቅድ ስናይፐር ገዝቶ ወደዚህ ወደ ቦታው ከመጣ በኋላ እሱም ብዙ አስተዋጽኦ እያደረገ ቆይቶ እዛ ጋይንት ላይ ከባህር ዳር እንደዛ ጭኖ መጣ። ጋይንት ላይ ያድርጉ አስተዋጽኦ ብዙ አስተዋጽኦዎች አድርጓል። ያና አስተዋጽኦ አድርጎ እንትን ሚዲያ ላይ ይፋ ይደረግ ሲባል አራይ አልፈልግም እኔ እንደዚህ እንዲሆንልኝ ሳይሆን እኔ ለህዝብ አስተዋጽኦ አድርጌ ድል ቦታ ማየት ነው የምፈልገው። በቃ ለምንድን ነው ወንድሜ ምን ብሶሆነ በቃ እንደዚህ የምታደርገው? እኛ እኮ በቃ አለን ሸሽተንልሃል። ምን እንደዚህ እንትን ወደዚህ ቦታ ትሄዳለህ? ልጆችን የምታስተምር ሚስቱ ተማሪ ናት። ባህር ዳር ነው የምትኖረው። በእሱ ወጪ ነው መማር የምትችለው። እሱ ነው የሚያስተምራት። ሶስት ልጆች አሉት፣ ለብቻ ሁለት ልጆች አሉት። እነዚያ ልጆች የሚያስተዳድራት እሷ ነው። እነሷም ምንም አይነት እንትን የለም፣ ተማሪ ነች። እና በቃ እንደዚህ እያደረግ ልጆችን ለመበት ናቸው እንደዚህ ይጠርም። አይ እንደዚህ የምትሉኝ ከሆነ በቃ እንዳትጠሩ። እኔ በዱንፋን ሞታ ዱንፋን ትንብ ላይ ሞት ሞት ብላቸው ማስተማለ። ግን አገሬ እየተደፈረች እናንተ እኛ በቃ የተባለ ስምትራት ትክር እናንተ እንደዚህ በራ እየተከራተች እኔ ሰርቶ መብላት አልቻልኩም። በቃ አሞኛል። እንደዚህ ብላችሁ ሁለተኛ እንዳትናገሩ እያለ አዛ ሲል በቃ አስተዋጽኦውን እያደረገ እያደረገ መጣ። ከዚህ ከቦታው ላይ ከራሱ ቦታ ላይ መስዋዕት አደረገ እና በቃ እዚህ በልጥ መግለጽም አልችልም። እሱ ለእኛ በቃ ማንነታችን አይደለም ለልጆቹ ማለት ነው። እኛን በቃ በህይወት እንደዚህ እንድንኖር የሚያደርገን እሱ አሁ ስቲል ነው። በቃ ስቲል ነው። ቤተሰብ ድጋፍ እሱ ከሱ ይፈልጋል። ቤተሰብ እኛን ራሱ እየደገፈን ነው። በቃ ይህንን እንደዚህ ስንከራተት ደሞዝ በሌለበት ሰዓትም በቃ ለወንድሞቹ ሆነ ለእኛ ግማሽ ግማሽ እሱ ያለውን የኪሱ ሰጥቶ እንደዚህ በቃ እንድትቸጋግሩ አልፈልግም እያለ እሱ ወንድማችን ለእኛ በቃ የተለየ ነው። ማንኛው ማንም ሰው እንዲሸጋገርበትም አይፈልግም። አንቺ አንድ ነገር ብናገረው አለኝ ስላልሽ የሰራው ስራ ይሄ ነው ተብሎ የምትገልጸው ብቻ አይደለም። እና መኪና አንድ ጊዜ ምግብ ለማምጣት መኪና የለውም ነበር በሰዓቱ። እና አስፈጭቶ እህል አስጋግሮ ውሃ ሊጭን ሂዶ ክልል ላይ መኪና ጠየቀ። መኪና ሲጠይቅ ምንድን ነው የተባለው? በእኛ ስም ልታስመዘግብ የምትጭነውን በእኛ ስም ልታስመዘግባል። እኔ ለማንም ለታይታም ለምንም አይደለም የምጭነው፣ ለነፍሴና ለሀገሬ ነው። ሁሌ ለሀገሩ ማለት ነው፣ ለማንም ነው የሚኖረው። የመቄት ወጣት የመቄት ገበሬ ይመሰክርለታል። ከዛ እንደዛ ሲሉት ምንድን ነው ያደረገው? በራሱ መኪና በራሱ ገዝቶ ነው ወታደር መከላከያ ሲያገለግል አይኖር ምግብ እያበላ ውሃ እየጠጣ ማክሰኞ ጠዋት ሊሞት ሰኞ መጣ። እዚህ ምሽግ ሲታኮስሎ ሲመጣ ተኝቷል። መከላከያ ደክሞት ማለት ነው የሚዋጋው ወደፊት እየተዋጋ ከኋላ ያለው አካል ተኝተዋል። ምን ሆናችሁ ነው ሲላቸው ማን አይተ ነው ግማሽ ሀብት ቢኖር እኮ ማንደፍሮ አይርበንም ነበረ። በጎጃም ያለው ባለ የወርቁ አይተነውን ግማሽ ሀብት ቢኖርም አይርበንም አይጠማል። ግን እንደዛም ሆኖ አሁን ውሃ ጠማን ሲሉት ቀጥታ ፔንት ነው መኪና ይዘው ሄደው አርባ ምናምን ሺህ ብር ውሃ ገዝቶ ነው ሰኞ ዕለት ሲያጠጣቸው ብሎ ማክሰኞ ጠዋት ነው። እና ማንደፍሮ ልዩ ነው። ማንደፍሮ በጣም እኔ እንጃ ምን ብዬ እንደምገልጸው። እናት አባቱ አሁን እኔ እንጃ ይብላኝ ለእናት ለአባቱ። እኛም በእርግጥ ከባድ ነው ለእኛም መሪ ነው መንደፍሮ ለእኛም መሬት ነው። ግን ይባስ ደግሞ እናት አባቱ አመት በዓል ሲሆን የሚቀርበው ክብር የሚቀርብላቸው ነገር አሁን አስበው እስኪ። እዛ ላይ ሚስቱ ግን አልተመረቀችም፣ ምንም አይነት ገቢ የላትም። እስከ ገንዘቡ ነው የዘመተው። እሱ ገንዘቡን ከ700 ምናምን ሺህ ብር ያላነሰ ጥሬ ብር እንኳን ለበዓል ለመከላከያ ማረጃ እያለ ማለት እስከ ገንዘቡ ነው ዘምቶ የነበረ። አሁን ሚስቱ ግን አልተመረቀችም። ልጆች አሉት፣ ግን ህፃን ህፃን ልጆች። ስንት ናቸው? አምስት ልጆች አሉት፣ ሁለት ለብቻ፣ ሶስት ከሚስቱ ከማግባቱ በፊት ሁለት ወለዳቸዋል። እነዚህን ልጆች እንግዲህ አስበው እስቲ። በዚህ አጋጣሚ በርካታ ኢትዮጵያውያን ይህንን ይከታተላሉ እና እናንተን ቤተሰቡን ያንቺን ስልክ ቁጥር ቢያገኙ እና እንደ ደውሎ ቢያጽናኑሽ ደስ ይላቸዋል። እና ስልክ ቁጥር ሽማቅሽ ነገራቸው 0921 96 41 12 ፀሐይነሽ ብርሃን ድገም 0921 96 41 12 አሁን አውቶቡሷ በድንገት ስታልፍ ውጠዋለች። ስለዚህ አንድ ድገም 0921 96 41 12 ፀሐይነሽ። እኔ ማክለው አንድ ነገር አለ። እሱ ምንድን ነው? እኔ ጀግንነቱ ማንደፍሮ
ቀደም ነግሬሻለሁ ሰምቻለሁ ስለሱ አጋጣሚ ደግሞ እግዚአብሔር ታዝኑ እዚህ ደግሞ ተገናኝ ታምር ነው ተበላከ ለገና ደግሞ ለመሄድም ተነስተን ነበር ለድንገት ቆም እሳቸው አይነሱር እሳቸው እዚህ ከስካራ ለስባል እሱ ደግሞ ረክተብል ከበደና ቆም ለገና መጥተሽ ተገናኝ ይሄ ሁሉ የመለኮት ስራ ነው እግዚአብሔር ስራ ነው ማለት ፈልገው ይሄ ወደቀላነት ነው ለጥ ግን እኔ የሱ ጀግነት ባንቺ ውስጥ አየሁ በጣም ይገርም እኔ እውነት እዚህ ሁላችንም ተደምናል ብዬ አስባለሁ የሱን አላማ ከግብ ለማድረስ ተጠርሽ ሊወረወሽ ነው እና ትልቅ ነገር ላይ ማንደፍሮ በአካል ቢለየንም በመንፈስ አልተለየንም ቤተሰቡ ተበትኖ አይቀርም ይህንን ቃል ገባልሻለሁ የሱን ቤተሰቦች እንባ የሚያብሱ ሰዎች ጋር እናገናኝሻለን ልጆቹ ተበትኖ አይቀሩም እና አይዟችሁ ማለት ነው መፈልገው ቀደምም ሲሄድ ይሄን ነው ብየሽ ነው እኮ ማለት እንደውልሻለን ነበር ያልኩት አንዱ ኢትዮጵያ ያለ ልጆች ፈልገው እኛ ስራ ምንድነው የሚሆነው እነሱ ማገናኘት ነው እናገናኛለንና አይዟችሁ እሱ በአካል ቢለየንም ግን ስራው አልተለየንም ለምን ምንጥሎልን ሄዷል ሀገር ጥሎልን ሄዷል ማንደፍሮ መንግስት አላዳነም መንግስትን ለመጠበቅ አይደለም ህይወቱን የሰጠው መንግስቱ በማን ነው ማንደፍሮ ሀገር ለማቆየት ነው ህይወቱን የሰዋው ስለዚህ ሁሉ ጊዜ የሚኖር ታሪክ እና አሻራ ነው ትቶል ነው ሁላችንም የታደልነው ግን የጀግና ሞት ይቆጣለን ከነዛ ጥቂቶችና ከታደሉት ወጣት መካከለ እና ለሀገር መሞት ትልቁ ነገር ነው እንደ አባታያቶቻችን ፈለግ እና ስራ ማስቀጠል ነው እና ይሄ መስራታችሁ ሊሆን ይገባል ግን ስለተለያችሁ አትዘኑዋን አንደለም በአካል ስለተለየም እናዝናለን በታሪኩ ግን ይቆራል እናንተ ብቻ ሳይሆን እኛም እንደ ህዝብ እንደ ሀገር ነው እና በዛ መንፈስ ነገሮች እንድትረዱ ነው የምላችሁ እግዚአብሔር ነፍሱን በአጸደ ገነት ያኖርልን ወንድማችን ጀግናችን ነው እንዘክረዋለን አብረንን ለማለት ነው አመሰግናለሁ እስኪ አንድ ነገር አንዴ ከውጭ ሀገር የምትኖር አንድ ታች ለልጆቹ ለአንዳንድ ነገር ቢሆን ብላ 3000 ብር ልካለች እሱን አንዴ ባንሰስም ትሰጥልን እንዴት ለተላቀው ግን ግልጽ ቢሆንላት በኔ በኩል ነው ንግስት እንትባል በውጭ ሀገር የምትኖር እህታችን እንደዚህ እንደዚህ አይነት መስዋዕትነት ለተዋደቁ የብዙ ጀግና ፋኖ ቤተሰቦች ድጋፍ ታደርጋለች እና በዛ ምክንያት ነውና በዚህ አጋጣሚ 3000 ብር ለልጆቹ ለአንዳንድ ነገር የሚሆን በእሷ አማካኝነት ስጦታ ቢሰጥልን ባንተጅ ቢሰጥልን ደስ ይለኛል ደስ ይለኛል እንግዲህ ንግስት የት ሀገር ነው ያለችው? ንግስት ነው ያለችው በአሜሪካን ሀገር ምትኖር። አሜሪካን ሀገር ምትኖር ንግስት ትባላለች። እንግዲህ በወንድማችን በአዲሱ በኩል የተላያው እንግዲህ አንተ ለመረጥከው ነው ያለችው መሰለኝ። አንተ ለመረጥከው። እሱ እንግዲህ ይሄንን ሰምቶ አንቺ መርጧል 3000 ለቤተሰብ ይሁን ይድረስሽ ብለዋል። እኔ በጣም ክብር ይሰማኛል በኔ በኩል መድረሱ። እንደዚሁ ደግሞ ሌሎችም ለዚህ ሀገር ወደ ኢትዮጵያን እንዳልኩሽ ለስልክ እናገናኛቸዋለን። እነሱ ጋር እንግዲህ አንቺ የምትነጋገሩ ነገር ትነጋገሪያለች ማለት ነው። ወንድማችንም እንደገና ደግሞ አለ እሱም በአጸደ ገነት ያኖረልን እናመሰግናለን። ከእናንተ ከጀግኖች ቤተሰቦች ፊት በመቆማችን እንኮራለን። ሌላም አይደለም እና እናመሰግናለንእግዚአብሔር ስ ንግስት አመሰግናለን። የሚገርማችሁ ከጀግንነቱ አንጻር ለሀገሩ ከማለቱ አንጻር ቤቱ መኖሪያ ቤቱ ሂደብታዩ ቤት የለውም። እንደዚህ አይነት ቤት ውስጥ ነው የሚኖረው መኖሪያ ቤት ማለት ነው። ሀብታንሶት አይደለም ሀገርም ያቀፋብቱ ግን ቅድሚያ ለሀገሩ ስለሚያስቀድም ቤት እንኳ የለውም። ለልጆቹ ገና ዘንድሮ ይህንን ድል ካደረኩ ልጆችን ባህር ዳር ፎቅ እገዛላቸዋለሁ ብሎ ፕሮሚስ እንደገባላቸው ነው እንደወጣ ይቀ ከተባለ
ያለ ስለስማና ለለ ማለት ለመናገር አልፈልን ለይ ነበር ለመጨረሻ ላይ ነው አታልፉም ብሎ እዚያድር ተባብሰክራለይ በማድረግ ተባብሰክራለው ነገር እንኳን ቆየ ብናድርም መንገድ ላይ ሆነ ቆጨ ስንል ባባል ነበር ስታየው ጋር ለዚህ ብለንና ማለት ነው ለዛው ደግሞ በግምት ነው ኮንሳይት ኢትዮጵያ ውስጥ እናተጋር ፕሮቶኮል አካውንት እዚህ ባይገኝ ከዚህ በኋላ ባለው ሂደት ለእኛ ተብሎ ብቻ ሳይሆን እኛ ፕሮሞት የተሰጠ ከምንም በላይ ለህዝቡ ምንድን ነው እንዴት ነው ሳቸው እንደዚህ ሊሆን ይችላል አሟሟታቸው ይባላል። ስማችሁን ያደውላቸው ስማችሁን ሰላም ሰላም ጌታ እንዴት ነው ሊሆን ይችላል? ከሱስ አላችሁ አለ እዚህ ነው ቤት የትኛው ቤት ማለት መሀል ያለው ቤት አታች ዳር ያለው ቆጣሪ ያለው ምንም አላደረጉም። ምን ሰክሮ ሰክሯል? ስለዚህ ገዳዮቹ ሰክረዋል። ምንም ያላደረጋቸው እነሱ ግን ደርሰ መጡ። በጨለማ ገለው እርሱን እንኳን አላስነሳ ብሎ እኔም ራሱ ሰው ልጣላ ለሱ ወጣ ግል በጣም ብዙ መከራ እነሱም ማለት እኔ እንጂ የሰው ፍጡር የሰው አምሳያ የሌላቸው ሰዎች ናቸው። እንደምነገር ራሱ ስለነሱ አላውቅም። በጣም የምወደውን አባቴን ለእኔ ስል ስንት ነገር ስንት መስዋዕት እንደሚከፈለልኝ እኔም ለሱ ስለ አብሬ ከሱ ጋር ስንት ነገር የሰጠሁት ነበር። ምንም ሳያደርግ ያለምንም ምክንያት በም በቀን ነው በቀደር ሰው ዝም ብሎ ቀን አንድ ሰዓት አካባቢ እዚሁ በር ላይ ነው ወይስ ወጣ ቤት ውስጥ? ቤት ውስጥ ከቤት ገና ከደጃፉ ምን አገናኛቸው? ይሄ ምን ቤት ውስጥ ገብተው ምን አንቺ ፈልገው ነው አይደለም? እነሱ እነዚህ የሰከሩት ደርሰው ተክሱ ነበር እነሱ እናንተ ሲኖሩ ነበር እንዴ? እነሱ አይኖርም ምን ገብተው ነው? ከዛ በኋላ መጡ ነው ከዛ ጎጎሪ ነው ከዛ ሉጡ እንደውም እናንተ ልጅ ገለናችሁ ነው ከዛ ምንም አላላችሁ ምንም ያላችሁ ነገር የለም ድምጻችሁን ከፈሩ አሉ። ደሞ ከገደሉ በኋላ አትቀሩ ዚህ ቤት ውስጥ ብቻ ነው ብቻ ነው። እናንተ ጎረቤቶች ናችሁ? አረኛ ሩቅ ናችሁ?
ልጆች ሲናገሩ ማለት ስትቀበል በበረጋታው ፈቀዱ እንዲቀበል ተወሰነ ሰው ነው ትንሽ ሰዎች ይቀበሉ አራት ወንድም ላይ እንደብራ ሀገር ላይ እንደብራ ሀገር ላይ ግን አንድ አይነት ሁሉ ሞተር ይባል ወሬ ሰማል ወሬ ዋ ወደ ወደ ሰው ሲያቁ እየተበረከተ ይመጣ ሙቶ ሙቶ ወደው ሙቶ የተወሰነ ሰው ፍራግ ዚህር ያሉ ወሽሎሽብጠው ተቀብረው ታገኙ ወንድሜን እንኳን ለማልቀሽ ለምን ለማት አቤቱቺ ብቻ ልጅናት ያለችው ምን ይሉሽ ለማስለቀስ ሀዚ አታስም እያንዳንድ ያለውን ጊዜ በሪ ሀዚ ሀዚ ብሬ ጋር አለቅሳለሁ ብዬ ሀዚ ሀገር ሄጅ አልቅሼ በሶስተኛው ቁራኝ እንኳን መጥቼ ሀያ መቃብሮ አለቅሳለሁ ስል ዘንበል ዘንበል እየተባለ ኧረ እንደው ግፍ ነው እንደው ግፍ ነው እና እንዲህ ብሎ ነው የገደሉት። ምን ሰው ይቀብረዋል? ስታለቅሱም አልቅሳችሁ አትቀሩ። የምን ማልቀስ የምን ጡርንባ መንፋት ይላል። በጣም አስጨናንቀው ወንድሜ ዝም ብሎ በየቱን ተወጥፎ ቀረ። የተወሰነ ሁለት ሶስት አራት ሰው ናቸው ወጥፎት ይበሉት ትማራለች እንዴ? እሷ አዎ ትማራለች። ትማራለች ተኛችሁ እንዴ? ሶት ዘንድሮ ስንት? እስቲ አሁን በርካታ ሰዎች ይሄን ፕሮግራም ይከታተላሉ። በጣም አሳዛኝ ታሪክ ነው። በጣም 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 አረመናዊ ድርጊት ነው የተፈጸመው። በጣም ብዙ ኢትዮጵያውያን አንጀታቸው ስለሚያር ደውለው ሊያናግሯችሁ ፈልጋሉና እባካችሁ ተመካከላችሁ ለልጆቹ መካከል የአንድ ሰው ስልክ ቁጥር ግለጹልንና ላይስማማችሁ ሰዎች እባካችሁ ያንዳችሁ ስልክ 08 83 1635 እንደገና08 83 1635 ማነው ስም? ጌታውን ጌታውን እሷ ሲሄታችሁ ያንቺ ቅድም የተነገረሽን ስልክ ቁጥርስ? ወንድሜ ማንደፍሮ ብርሃን ተመሜ ይባላል። ፈቂ ከተማ ነው አንባ ላይ ተወልደ ያደገው። ካደገ በኋላ የተደረገ ከመሆኑ መጠን እኛ እህቶችን ወንድሞችን በሸቀል ነው ሲያስተምረን የኖረ ማለት ነው። እኛ ካደግንለት በኋላ ነው ትዳር የያዘው። ትዳር ይዞ ወልዶ ሲቀመጥ አሸባሪው ቡድን እንደዚህ አላስቀምጠው ሲል መጀመሪያ ወያኔ እያለ ጀምሮ ነው አላስቀምጠው ብሎ የነበረ። ከዛ ወያኔ እየመጣ መሳሪያውን እንደ ሀገር ያለ ሀገር ያለ ሰውዬ እሱን ለብቻው እንትን እያለ ወጣት እያሰለጠነ ነው። ገበሬ እንትን እያለ ነው ገበሬውን እያሸተተ ነው። ምክንያቱም ማንደፍሮ ገበሬውን ሂደህ ብጠይቀው ክረምት ላይ ገበሬው እህል ሲወደድበት እሱ ነጋዴዎች በማህበር ሁነው ይዞ መጥቶ እንዴት ማከፋፈል አይችልም ደላላ ነው እያሉ ቢሉት የንግድ ፍቃድ አውጥቶ ለገበሬው በቅናሽ ሳንቲም ይሸጥ ነበር። ከሽያጭም ደግሞ ያለው ይከፍለዋል ለሌለው ዱቤ ነው ሰጥቶ ክረምት ሊወጣም ያደግ ነበረ። በዛ ምክንያት ገበሬ ይወደዋል። ወጣትም አመትባል ሲሆን ካለው ከማንደፍሮ ነው የሚውለው ማለት ነው። በዛ ምክንያት ወጣት ይወደዋል። በዛን ሰዓት ወያኔ ምናለው ወጣትን እያሰለጠነ ነው እንትን ገበሬንም እያሸፈተብን ነው። ስለዚህ ወጣትና ገበሬን ከያዘ ይሄ ልጅ ጥሩ አይመጣም በሚል ጧት ማታ መቀመጫ ያሳጡት። ሲያሳጡት መሳሪያውን ቀሙት። አንድ አይሉት ሁለት መሳሪያ ቀሙት። በዛን ሰዓት ሲቀሙት ሸፈት ወደ ሄደ ወደ እንትና ወደ መተማ ወደ መተማ ሂዶ ሲኖር አሁንም ወያኔ ሌላ ትግሉን እየቀጠለ ነበር። ሴረኝነቱንም ያቅ ነበር።
ተረኝነታቸውን ሲያጥ ስለነበረ በግሉ መሳሪያ ስናይፐር ገዝቶ በግሉ ከህዝብ ጎን ቆመ። ከህዝብ ጎን ከቆመ በኋላ የነገር መጣ። ሲመጣ እየተዋገመ ጨጨሆ መድሃን ያለን እያሳየ ቦታ ማለት ነው፣ ለመከላከያው ቦታ እያሳየ በዚህ ቢሆን ያዋጣናል እያለ የጨጨሆ ምሽግ አሰበረ። ፍላቂትም እንደዛው፣ አርቢትም እንደዛው። ሲዋጋ ውሎ ሲዋጋ ድሮ ደግሞ ቴዶ ባረፈበት ከባድ መሳሪያ ተወሩ የተገደሉ ግን በራሳችን ጁንታ ነው። በአማራ ክልል 3000 ብር ቀብድ ተሰጥተው ነው ያስገደሉት። ማንደፍሮን ያስገደሉት 3000 ብር ቀብድ ተከፍሎ የአማራ ክልል ልጆች ናቸው ተጠቁም ያስገደሉት ሲያዙ ማለት ነው። ስለዚህ እኔ ለአማራ ክልል ወጣት የምነግረው አንድነት ይኑረን፣ አንበታተን። ከእነሱ እስኪ እንማር። ምንም ሰው በላ ቢሆኑም አንድነታቸውን ግድ እናደንቃቸዋለን። እኔ አደንቃቸዋለሁ በራሴ አንድነታቸውን ማለት ነው። እነሱ እንማርኛ። ለምንድን ነው የምንበላው የምንበላለው? ለምንድን ነው አንድንን አሁንም እንታጠቅ? የአማራ ክልልም ያስታጥቀን ክልሉ። ለምንድን ነው ወጣት እያለ የማይታጠቀው? እነሱ ሴት አላሉ፣ መጫት አላሉ፣ አዛውንት አላሉ፣ ታጥቀው ነው የመጡት። እኛ ለምንድን ነው ያለ ወጣት እስኪ እየው ጋሸና ከተማ እዩት እስኪ ያለ ወጣት ቢዋጋ። እኛ እኮ ብንተባበር በሽንታችን ብቻ እንነዳቸዋለን። እውነት ለመናገር አንድ ክልል ለስንት ክልል ነው እንደዚህ የሚሆነው? እንደዚህ ተሽመድምድን እስከ መቼ ድረስ ነው? የት ነው ሸሽተን ሁሌ የምንገባው? ግን አንድነት ስለሌለን ክፍተታችን ስለሚያውቁት ሆዳሞች የሚሉን ለምንድን ነው? እነሱ ሆዳም አማራ ሆዳም የሚለን ለምንድን ነው? ለሙ ሀገራችን የኛ አይበልጥም? የአማራ ክልል መሬት ብንሰራበት ክልላችን መሬታችን እኮ ሰርተህበት በስድስት ወር የምንበላበት በአምስት ወር የምንበላበት መሬት አለን። ግን ከእነሱ ሳንቲም እየተፈለገ ሆዳም ነው በብር እየተባለ እየተበተን እንደዚህ ያለ ጉድ፣ እንደዚህ አይነት ታሪክ ተሰራብን። ወንድ ልጅ ተወልዶ ባደገበት ቦታ ተንበርክኮ ሲገረፍ እያደረ አንድነት ስለሌለን ነው። ይዞ መሞትን አንመርጥም እኛ። እና አማራ ክልል እባካችሁ አንድ እንሁን እባካችሁ፣ በቃ ይበለን እስኪ። ጥሩ እናትዬ፣ እንግዲህ ሀሳቡን ገልጸሻል። ሌላው ደግሞ አንቺ አጠር አድርገሽ የምትይው እዚህ ምንድነው፣ እዚህ በነበሩበት ጊዜ ለ5-6 ወራት ጊዜ እዚህ ቆይቷል ወራሪ ኃይል። እዚህ በቆየበት ጊዜ ያው ያደረሰው ሰብአዊ፣ ማህበራዊ ቀውሶች አሉ። ሴቶችን ይደርፍ ነበረ፣ ወንዶችን አላስፈላጊ የሆነ ነገርም ሲያደርግ ነበረ፣ ንብረት ሲዘርፍ ነበረ፣ ለሁሉ ሰው ቦታ ሲደርስ ነበረ። እሱን አጠር አድርገሽ ትደግፍና ፕሬዚዳንት እስክንድር ነጋም ደግሞ የሰሩትን ነገር አይተዋሉ፣ ተመልክተዋሉ። ይህን ለተከታተለ ሰው ደግሞ የሚያስተላልፉትን መልእክት ይገልጹልናል። አስቴር ብርሃን ይባላለሁ። የማንደፍሮ ታናሽ ነኝ። ማንደፍሮ በቃ ሳለ በህይወት ዘመኑ ለህዝብ ሟች ነው እና በቃ ሰው ተቸግሮ አይደለም እህት ወንድሞቹ፣ ማንም ህዝብ ተቸግሮ ማየት ለሱ ያመዋል እና በቃ የሆነ እዚህም ሊወጣ ምናምን ያደረገው በቃ የሰዎች በደል ወረዳዎች አመራሮች የሚያደርጉት ድርጊት ስላልጣመው በቃ ሂዶ ወደ ሁመራ ስራ ምናምን ንግድ ቦታ ጀምሮ ሲኖር ቆየ። ከዛ እነዚህ ትግሬዎች ጁንታዎች እንደዚህ ሲያደርጉ በቃ መጥቶ አስፈቃድ ምናምን ጠይቆ ከክልል ስናይፐር ገዝቶ ወደዚህ ወደ ቦታው ከመጣ በኋላ እሱም ብዙ አስተዋጽኦ እያደረገ ቆይቶ እዛ ጋይንት ላይ ከባህር ዳር እንደዛ ጭኖ መጣ። ጋይንት ላይ ያድርጉ አስተዋጽኦ ብዙ አስተዋጽኦዎች አድርጓል። ያና አስተዋጽኦ አድርጎ እንትን ሚዲያ ላይ ይፋ ይደረግ ሲባል አራይ አልፈልግም፣ እኔ እንደዚህ እንዲሆንልኝ ሳይሆን እኔ ለህዝብ አስተዋጽኦ አድርጌ ድል ቦታ ማየት ነው የምፈልገው። በቃ ለምንድን ነው ወንድሜ ምን ብሶ ሆነ በቃ እንደዚህ የምታደርገው? እኛ እኮ በቃ አለን ሸሽተን እንልሃል። ምን እንደዚህ እንትን ወደዚህ ቦታ ትሄዳለህ? ልጆችን የምታስተምር ሚስቱ ተማሪ ናት፣ ባህር ዳር ነው የምትኖረው። በእሱ ወጪ ነው መማር የምትችለው። እሱ ነው የሚያስተምራት። ሶስት ልጆች አሉት፣ ለብቻ ሁለት ልጆች አሉት። እነዚያ ልጆች የሚያስተዳድራት እሷ ነው። እነሷም ምንም አይነት እንትን የላት ተማሪ ነች። እና በቃ እንደዚህ እያደረክ ልጆችን ለመበትናቸው ነው እንደዚህ ጠር አይል እንደዚህ የምትሉኝ ከሆነ በቃ እንዳትጠር። እኔ በጉንፋን ሞታል ጉንፋን ግን አገር እየተደፈረች እናንተ እኛ በቃ የተባለ ስንከራተት ይቀር እናንተ እንደዚህ በራ እየተከራተች እኔ ሰርቶ መብላት አልቻልኩም በቃ አሞኛል እንደዚህ ብላችሁ ሁለተኛ እንዳትናገሩኝ አለ። አዛ ሲል በቃ አስተዋጽኦ እያደረገ መጣ። ከዚህ
ከራሱ ቦታ ላይ መስዋዕት አደረገ። እና በቃ መግለጽ አልችልም። እሱ ለእኛ በቃ ማንነታችን አይደለም ለልጆቹ ማለት ነው። እኛን በቃ በህይወት እንደዚህ እንድንኖር የሚያደርገን እሱ አሁን ስቲል ነው። በቃ ስቲል ነው። ቤተሰብ ድጋፍ እሱ ከሱ ይፈልጋል። ቤተሰብ እኛን ራሱ እየደገፈን ነው። በቃ ይህንን እንደዚህ ስንከራተት ደሞዝ በሌለበት ሰዓትም በቃ ለወንድሞቹ ሆነ ለእኛ ግማሽ ግማሽ እሱ ያለውን የኪሱ ሰጥቶ እንደዚህ በቃ እንድትቸጋግሩ አልፈልግም እያለ እሱ ወንድማችን ለእኛ በቃ የተለየ ነው። ማንኛውም ማንም ሰው እንዲሸጋገርበት ምንም አይፈልግም። አንቺ አንድ ነገር ብናገረዋል አለኝ ስላልሽ የሰራው ስራ ይሄ ነው ተብሎ የምትገልጸው ብቻ አይደለም። እና መኪና አንድ ጊዜ ምግብ ለማምጣት መኪና የለውም ነበር በሰዓቱ። እና አስፈጭቶ እህል አስጋግሮ ውሃ ሊጭን ሂዶ ክልል ላይ መኪና ጠየቀ። መኪና ሲጠይቅ ምንድን ነው የተባለው? በእኛ ስም ልታስመዘግብ የምትችለውን በእኛ ስም ልታስመዘግባል። እኔ ለማንም ለታይታም ለምንም አይደለም የምችለው፣ ለነፍሴና ለሀገሬ ነው። ሁሌ ለሀገሩ ማለት ነው። ለማንም ነው የሚኖረው። የመቄት ወጣት የመቄት ገበሬ ይመሰክርለታል። ከዛ እንደዛ ሲሉት ምንድን ነው ያደረገው? በራሱ መኪና በራሱ ገዝቶ ነው ወታደር መከላከያ ሲያገለግል ይኖር ምግብ እያበላ ውሃ እየጠጣ ማክሰኞ ጠዋት ሊሞት ሰኞ መጣ። እዚህ ምሽግ ሲታኮስ ብሎ ሲመጣ ተኝቷል። መከላከያ ደክሞት ማለት ነው የሚዋጋው ወደፊት እየተዋጋ ከኋላ ያለው አካል ተኝተዋል። ምን ሆናችሁ ነው ሲላቸው ማን አይተ ነው ግማሽ ሀብት ቢኖርህ እኮ ማንደፍሮ አይርበንም ነበረ በጎጃም ያለው ጋር የወርቁ አይተነውን ግማሽ ሀብት ቢኖርህ አይርበንም አይጠፋል። ግን እንደዛም ሆኖ አሁን ውሃ ጠማን ሲሉት ቀጥታ በይንት ነው መኪና ይዘው ሄደው አርባ ምናምን ሺህ ብር ውሃ ገዝተው ነው ሰኞ ዕለት ሲያጠጣቸው ብሎ ማክሰኞ ጠዋት ይሞታል። እና ማንደፍሮ ልዩ ነው። ማንደፍሮ በጣም እኔ እንጃ ምን ብዬ እንደምገጸው። እናት አባቱ አሁን እኔ እንጃ ይብላኝ ለእናት ለአባቱ ይብላኝ ለእናት ለአባቱ። እኛም በእርግጥ ከባድ ነው ለእኛ መሪ ኑሮ ማንደፍሮ ለእኛም መሬት ነው። ግን ይባስ ደግሞ እናት አባቱ አመት በዓል ሲሆን የሚቀርበው ክብር የሚቀርብላቸው ነገር አሁን አስበው እስኪ። እዛ ላይ ሚስቱ ግን አልተመረቀችም፣ ምንም አይነት ገቢ የላትም። እስከ ገንዘቡ ነው የዘመተው እሱ ገንዘቡን ከሰባት መቶ ምናምን ሺህ ብር ያላነሰ ጥሬ ብር እንኳን ለበዓል ለመከላከያ ማረጃ እያለ ማለት እስከ ገንዘቡ ነው ዘምቶ የነበረ። አሁን ሚስቱ ግን አልተመረቀችም። ልጆች አሉት፣ ግን ህፃን ህፃን ልጆች። ስንት ናቸው? አምስት ልጆች አሉት፣ ሁለት ለብቻ ሶስት ከሚስቱ ከማግባቱ በፊት ሁለት ወለዳቸዋል። እነዚህን ልጆች እንግዲህ አስበው እስቲ። በዚህ አጋጣሚ በርካታ ኢትዮጵያውያን ይህንን ይከታተላሉ እና እናንተን ቤተሰቡን ያንቺን ስልክ ቁጥር ቢያገኙና እንደ ደውሎ ቢያጽናኑሽ ደስ ይላቸዋል። እና ስልክ ቁጥር ሽማቅሽ ነገራቸው 0921 96 41 12 አሁን አውቶቡሷ ለድገት ስታልፍ ውጠዋለች። ስለዚህ አንድ ድገት 0921 96 41 12 ፀሐይነሽ። እኔ ማክለው አንድ ነገር አለ። እሱ ምንድነው? እኔ ጀግንነቱ ማንደፍሮ ቅድም ነግሬሻለሁ፣ ሰምቻለሁ ስለሱ። እንዳጋጣሚ ደግሞ የእግዚአብሔር ዳዙ ነው እዚህ ደግሞ ተገናኘ ተአም በሆነ እንደገና ደግሞ ለመሄድም ተነስተን ነበር። በድንገት ቆምን። እሳቸው አይነ ስውር እሳቸው እዚህ ከስካር አለ ሲባል እሱ ደግሞ ረግጠን ሄድ ከበደን እና ቆምን። እንደገና መጥተሽ ተገናኘ። ይህ ሁሉ የመለኮት ስራ ነው፣ የእግዚአብሔር ስራ ነው ማለት ፈልገው። ይሄ በቀዳሚነቱ ነው። ሁለት ግን እኔ የእሱ ጀግንነት በአንቺ ውስጥ አየሁ። በጣም ይገርም እውነት እዚህ ሁላችንም ተደምናል ብዬ አስባለሁ። የሰጠችው ምክር የሚያስደምም እውነታ ኢትዮጵያ ውስጥ ያለውን እውነታ በትክክል የሚያስቀምጥ ነው እና እኔ የሚሰማኝ ደግነት ኢትዮጵያውያን አንዳንድ ጊዜ ደግሞ በአንዳንድ ቤተሰብ ውስጥ ጎልቶ ይወጣል፣ በጣም ተከማችቶ ይገኛል። እና ይህን በጣም ተወስጣ ያለው ማንደፍሮ ብቻ ሳይሆን አንቺም ጀግና ነች። የማንደፍሮን መንፈስ ይዘሽ እየቀጠልሽ ነው። የእሱን ዓላማ ከግብ ለማድረስ ጠጠርሽን እየወረወርሽ ነው እና ትልቅ ነገር ላይ ማንደፍሮ በአካል ቢለየንም በመንፈስ አልተለየንም። ቤተሰቡ ተበትኖ አይቀርም። ይህንን ቃል እገባልሻለሁ። የእሱን ቤተሰቦች እንባ የሚያብሱ ሰዎች ጋር እናገናኝሻለን።
እንታገረንሻለን። ልጆቹ ተበትሮ አይቀሩም እና አይዟችሁ ማለት ነው የምፈልገው። ቅድምም ሲሄድ ይህን ብዬሽ ነው የሄድኩት፣ ማለትም እንደውልሻለን ነበር ያልኩት። አንዱ ኢትዮጵያ ሊረዷቸው የሚፈልገው እኛ ስራ ምንድን ነው የሚሆነው እነሱ ማገናኘት ነው፣ እናገናኛለን እና አይዟችሁ። በአካል ቢለየንም ግን ስራው አልተለየንም። ለምን ምን ጥሎልን ሄዷል? ሀገር ጥሎልን ሄዷል። ማንደፍሮ መንግስት አላዳነት፣ መንግስትን ለመጠበቅ አይደለም ህይወትን የሰጠው መንግስቶ በማን ነው ማንደፍሮ ሀገር ለማቆየት ነው ህይወቱን የሰዋው። ስለዚህ ሁል ጊዜ የሚኖር ታሪክ እና አሻራ ነው። ትቶል ሄድ ሁላችሁ የታደል ነው ግን የጀግና ሞት ይሞታለን። ከነዛ ጥቂቶች እና ከታደሉት መካከል ነው እና ለሀገር መሞት ትልቅ ቁም ነገር ነው። እንደ አባት አያቶቻችንን ፈለግ እና ስራ ማስቀጠል ነው። ይሄ መጽናኛቸው ሊሆን ይገባል። እርግጥ ስለተለያችሁ አትዘኑዋን አንልም፣ በአካል ስለተለየን እናዝናለን። በታሪኩ ግን ይቆራል። እናንተ ብቻ ሳይሆን እኛም እንደ ህዝብ እንደ ሀገር እና በዛ መንፈስ ነገሮች እንድትረዱ ነው የምላችሁ። እግዚአብሔር ነፍሱን በአጸደ ገነት ያኖርልን። ወንድማችን ጀግናችን ነው፣ እንዘክረዋለን አብረነን ለማለት ነው። አመሰግናለሁ። እስኪ አንድ ነገር አንዴ ከውጭ ሀገር የምትኖር አንድ ታችን ለልጆቹ ለአንዳንድ ነገር ቢሆን ብላ 3000 ብር ልካለች። እሱን አንዴ ባንተ ስም ትሰጥልን። እንዴት ለተላቀው ግን ግልጽ እንዲሆንላት በእኔ በኩል ነው። ንግስት የምትባል በውጭ ሀገር የምትኖር እህታችን እንደዚህ በእንደዚህ አይነት መስዋዕትነት ለተዋደቁ የጀግና ፋኖ ቤተሰቦች ድጋፍ ታደርጋለች እና በዛ ምክንያት ነው እና በዚህ አጋጣሚ 3000 ብር ለልጆቹ ለአንዳንድ ነገር የሚሆን በእሷ አማካኝነት ስጦታ ቢሰጥልን በአንድ እጅ ቢሰጥልን ደስ ይለኛል። እንግዲህ ንግስት የት ሀገር ነው ያለችው? ንግስት ነው ያለችው በአሜሪካን ሀገር ምትኖር። እሺ፣ አሜሪካን ሀገር ምትኖር ነች። ንግስት ትባላለች። እንግዲህ በወንድማችን በአዲሱ በኩል የተለያየው እንግዲህ አንተ ለመረጥከው ነው ያለችው መሰለኝ። አንተ ለመረጥከው እሱ እንግዲህ አሁን ይሄንን ሰምቶ አንቺ መርጧል። 3000 ለቤተሰብ እንዲሆን ይድረስሽ ብለዋል። እኔ በጣም ክብር ይሰማኛል በእኔ በኩል መድረሱ። እንደዚሁ ደግሞ ሌሎችም እንደዚሁ ሀገር ወዳድ ኢትዮጵያን እንዳልኩሽ በስልክ እናገናኛችኋለን። እነሱ ጋር እንግዲህ አንቺ የምትነጋገሩ ነገር ትነጋገሪያለች ማለት ነው። ወንድማችንም እንደገና ደግሞ አለ እነሱም በአጸደ ገነት ያኖረልን። እናመሰግናለን። ከእናንተ ከጀግኖች ቤተሰቦች ፊት በመቆማችን እንኮራለን። ሌላ አይደለም እና እናመሰግናለንእግዚአብሔር ስ ንግስት አመሰግናለን። የሚገርማችሁ ከጀግንነቱ አንጻር ለሀገሩ ከማለቱ አንጻር ቤቱ መኖሪያ ቤቱ ሂደት ብታየው ቤት የለውም። እንደዚህ አይነት ቤት ውስጥ ነው የሚኖረው፣ መኖሪያ ቤት ማለት ነው። ሀብት አንሶት አይደለም፣ ሀገርም ያውቃል ሀብቱ። ግን ቅድሚያ ለሀገሩ ስለሚያስቀድም ቤት እንኳን የለውም። ለልጆቹ ገና ዘንድሮ ይህንን ድል ካደረኩ ልጆችን ባህርዳር ፎቅ እገዛላቸዋለሁ ብሎ ፕሮሚስ እንደገባላቸው ነው እንደወጣ ይቀርብ እና እግዚአብሔር ይስጥልን እናንተም